የሴቶች ህጻናትና ወጣቶች ሚኒስቴር በአፋር ክልል በጦርነት ምክንያት ለተፈናቀሉ ዜጋዎች የ16 ሚሊዮን 734,000 ብር ግምታዊ ዋጋ ያለው የምግብና አልባሳት ድጋፍ አደረገ። የሴቶች ህጻናትና ወጣቶች ሚኒስቴር ሚኒስትር ዴታ ሙና አህመድ ድጋፉን ባስረከቡበት ወቅት እንደተናገሩት ዛሬ የተደረገው ድጋፍ አጋርነትንና አብሮነትን ለመግለጽ የተደረገ ሲሆን በቀጣይም ድጋፉ ተጠናክሮ እንደሚቀጥል ገልጸዋል። እንደ ህዝብ ያለን አጋርነት የነሱ ህመም የኛ ህመም እንደሆነ የነሱ ስቃይ የነሱ ስቃይ እንደሆነ እሱን ለመግለጽ ነው የመጣነው። በሁለተኛ ደረጃነት ደግሞ እዚህ ያለውን ችግር አውቀን በቀጣይ ደግሞ እነዚህ ሴቶች እነዚህ ህጻናቶች እንዴት እናቋቁማለን ነው። በተለይ ከዚህ ግጭት ጋር ተያይዞ ህጻናቶች ከትምህርት ገበታቸው ተፈናቅለዋል፣ ትምህርት ቤቶች ወድመዋል። በቀጣይ እነዚህን ህጻናቶች እንዴት ወደ ቀድሞ ቤታቸው እንመለሳለን? እንዴት ሴቶችን ካለባል ቀርተዋል፣ ልጆቻቸውን አጥተዋል እና እነሱን ደግሞ በቀጣይ ተመልሰን እንዴት እናቋቁማለን የሚለውንም ጭምር ለማየት ነው። አጠቃላይ እዚህ የደገፍ ነው አልባሳት፣ ፓስታ፣ ሩዝ፣ መኮረኒ፣ ምስር ግምቱ 16 ሚሊዮን 734,000 ብር የሚገመት ድጋፍ ያደረግነው ማለት ነው። ይሄ የመጀመሪያችን ነው እንጂ የመጨረሻ አይደለም። በቀጣይ እነዚህ ዜጎቻችን ከቀያቸው የተፈናቀሉ የዱሮ ህይወታቸው እስከሚመለሱ ድረስ ድጋፋችን ተጠናክሮ ይቀጥላል። የሴቶች ህጻናትና ወጣቶች ሚኒስቴር የህጻናት ዘርፍ ሚኒስትር ዴታ ለሚቱ ኡመድ በበኩላቸው የሽብር ቡድኑ በፈጠረው ጦርነት ምክንያት ህጻናትን ለጦርነት በማሰለፍ የጥቃት ሰለባ አድርጓል ብለዋል። ይህን እኩይ ድርጊት ዓለም አቀፉ ማህበረሰብ እንዲገነዘብ በሚኒስቴር መስሪያ ቤቱ በኩል ሰፋፊ ስራዎች ስለመሰራታቸውም ተናግረዋል። ከትግራይ ክልል ያሉት ህጻናትን ሲያሰልፉ ለዓለም ማህበረሰብ ዝምታ የመረጠበት ሁኔታ ስለነበረ ያንን ዝምታቸውን እንዲሰብሩ ወይንም ያንን ለምን ዝም እንዳሉ እንደ ሚኒስቴር መስሪያ ቤት መግለጫ ሰጥተናል። ከዛ ቀጥሎ ደግሞ ክልሎችም ሰጥቷል። የተወሰኑ ክልሎች የህጻናት ፓርላማዎችም የራሳቸውን እንትን ሰጥቷል፣ መግለጫም የድጋፍ ሰልፍም አማራ ላይ ደቡብ ክልል ላይ የተነሱበት ሁኔታ አለ። ስለዚህ ይህንን ዝምታ እንግዲህ አንደኛ እዛ ጋ ያለው ህጻን የተፈጠረውን ችግር እንደተሰማው አድርጎ የራሱን በቃ ጀግንነት የመግለጽ ሁኔታዎች ነበሩ። ይሄ ደግሞ በዓለም አቀፍ ህግም በሀገር አቀፍ በአህጉርም የሚወገስና ቻርተሩን የጣሰ መሆኑ የዓለም ማህበረሰቡ አውቆ በቀጣይ በዚህ ላይ የፈጠረውን ዝምታ እንዲሰብር በተለያየ መልክኛ መግለጫዎችን ሰጥተናል። ከዛ ቀጥሎ ለተለያዩ ሚዲያ በሚዲያ በኩል እንዲተላለፍ ተደርጓል። እንደ ሪፖርተራችን አሊ ሚራህ ሙሳ ዘገባም የአፋር ክልል የሴቶችና ህጻናት ጉዳይ ቢሮ ኃላፊ አይሻ ያሲን ለተደረገው ድጋፍ ምስጋናቸውን አቅርበዋል። ጦርነቱ አብዛኛውን የሚጎዳው ሴቶችና ህጻናትን ስለሆነ እነሱም ደግሞ ያለውን ነገር በመነጋገር ከሚኒስትሮቹም ደግሞ የመጀመሪያ ምላሽ የሰጠን አካል ነው። ለምን ይሄን ነገር ይመለከተናል ብሎ በመምጣታቸው እኛ ከምንም በላይ ከገዛው በላይ ያስደሰተ ምንድን ነው ያለውን ነገር በመሬት ላይ ያለውን ግራውንድ ላይ ያለውን ነገር በማየት የእኛን ህዝብ ያለበትንም ሁኔታ በጦርነቱ ላይ ያሉበትን ሁኔታ ራሳቸውን አትሄዱም የሚላቸውም ቤተሰብም ቢሆንም ጦርነት ወዳለበት አካባቢ ላይ ይፈራል። ይሄን ሰዓት ግን ይሄንን ነገር ግን አቻችሎ እነሱ ያለው ህዝባችን ያለበትን ሁኔታ መመልከት አለብን ማገዝ አለብን ብሎ ስለመጡ በአፋር ሴቶች ስም ምስጋናዬን ላቀርብ እፈልጋለሁኝ።